እጅግ በጣም አዛኝ በሆነው በቅድሚያ እንኳን ለ1443 ለ1443ኛ ዓመተ ሂጅራ ታላቁ የረመዳን ጾም አደረሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ ስብሰባ ለማካሄድ ለመጋቢት 17 እና 18 ታቅዶ የነበረ መሆኑ ይታወሳል። ይሁን እንጂ አብዛኛውን የጉባኤ አባላትን በማግለል ተለዋጭ የይስሙላ ስብሰባ ሲካሄድ ቆይቷል። መንግስትም የአስተባባሪነት ሚና የተጫወተበት 25 የጠቅላላ ጉባኤ አባላት የሆኑት ዑለሞች ብቻ እንዲሳተፉበት የተደረገው ይህ ስብሰባ በመጋቢት 24 ሲጠናቀቅ የወጣውን መግለጫ ለማየት ችለናል። አንደኛ፣ የ25ቱ ዑለማዎች የጋራ ውሳኔ ተብሎ የወጣው መግለጫ በመጋቢት 20 ላይ ካወጣነው ባለ 5 ነጥብ የአቋም መግለጫ ሀሳባችንን የሚያስቀይር ሁነኛ መሻሻል ያለመኖሩን ተረድተናል። ስለሆነም የ25 ዑለሞች ለብቻ የሄዱበት ሂደት ተቀባይነት የሌለው በመሆኑ አጥብቀን የምንቃወም መሆኑን እንገልጻለን። በሌላ በኩል በስብሰባው ላይ ከተሳተፉት 25 ዑለማ አባላት ውስጥ ቃለ ጉባኤ ተብሎ የወጣውን መግለጫ የፈረሙት ከግማሽ በታች ማለትም 10 ግለሰቦች ብቻ ሲሆኑ በስብሰባው የተያዙት አጀንዳዎች ሳይጠቃለሉ በእርስ በርስ ስድብና ዱላ ቀረሽ ግብግብ ህዝባችንን ዳግም ባለመግባባት ተበትነው ሳለ ተስማምተን ወጥተናል በማለት ጥቂት ግለሰቦች እጅ ለእጅ ተያይዘው ፎቶ በመነሳት ህዝባችንን ዳግም ለማስተኛት በሚዲያ በማራገብ ጉዳዩን ለመሸፋፈን የተሄደበት ርቀትን ያሳያል። ሁለት፣ በመጋቢት 20 በአወልያ የተሰጠውን ጋዜጣዊ መግለጫ ተከትሎ መጋቢት 21 ጉባኤውን ለማካሄድ በጠቅላይ ምክር ቤቱ ቅጥር ግቢ ብንገኝም በማይጠበቅ አኳኋን በፌዴራል ፖሊስ በህግ አስከባሪ አማካኝነት እንዳንገባ ተከልክለን ተመልሰናል። ይህም የማይገባ ብቻ ሳይሆን ህጋዊነትን የሚጻረር አሉታዊ ጣልቃ ገብነት እንደሆነ እናምናለን። ሶስት፣ የመጋቢት 21 ስብሰባ መከልከል ተከትሎ ከሚመለከታቸው የመንግስት አካላት በተለይም የሰላም ሚኒስቴር አመራር ጋር ውይይት በማድረግ ጥያቄያችንን በሰፊው አቅርበን በቂ ምላሽ አለማግኘት ብቻ ሳይሆን በጉዳዩ ዙሪያ ተገቢውን ምላሽ ለመስጠት የሚችል አካል እስካሁንም ለማናገርም ለማግኘትም አልቻለም። እዚህ ላይ ህዝባችን ሊገነዘብ የሚገባው ጉዳይ የሌሎች አቻ እምነት ተቋማት በፈለጉት ሰዓትና ቀን በቢሮአቸው ድረስ የመንግስት አካላትን ለስብሰባ ሲያስጠሩ እኛ የሁሉም ክልሎች የኢትዮጵያ ህዝብ ሙስሊምን ወክለን የጠየቅነው ቀላል ጥያቄ ምላሽ ሳያገኝ ቀርቶ በህጋዊ መንገድ በጠቅላይ ምክር ቤቱ ፕሬዝዳንት ፊርማ የተጠራውን ስብሰባ ለመካፈል እንዳንችል ተከልክለን ልክ እንዳምናው ዘንድሮም በየሆቴሉ ስንገላታ ከርመናል። አራት፣ መጋቢት 24 ላይ የ25 ዑለሞች የጋራ አቋም ተብሎ የተሰጠው ጋዜጣዊ መግለጫ ከመሰረቱ ብዙ የአሰራርና ህጋዊ አካሄድ ክፍተት የተንጸባረቀበት ሲሆን በአጠቃላይ ሙስሊሙ አንድነቱን ጠብቆ ጠንካራ ተቋም የመመስረት ሂደቱን ስንዝር የማያራምድ ሆኖ አግኝተነዋል። ይህም የሆነበት ምክንያት አራት አንድ የፌዴራል መጅሊስ ዋነኛ መሰረት የሆኑትን የክልል መጅሊስና የሸራተን ውክልና ባለቤት የሆኑትን የስራ አመራር ቦርድ አባላት በማግለል የተደረገ ስብሰባ በመሆኑ እና ስብሰባውን ያካሄደው ስብስብ እንኳን ጠቅላላ ጉባኤ ሊተካ ቀርቶ የጠቅላላ ጉባኤ ምልአተ ጉባኤ ራሱ ያላሟላ በመሆኑ። አራት ሁለት የጸረ ሙስሊሙ አንድነት ቡድን በአንድ በኩል የስልጣናችን ምንጭ ከሸራተን ጉባኤ መሆኑን
እንቀበላለን እያለ እኩል በህዝብ የተመረጠውን የሥራ አመራር ቦርድ በማግለል በቦርዱ ላይ የስም ማጥፋት የሐሰት ክስ እያሰማ ከህጋዊ ስልጣናቸው ውጪ አግደናል ያሉትን ቦርድ በስብሰባው ላይ አቅርበው ጉዳዩን እንዲያስረዳ የውይይት አጀንዳ ማድረግ ሳይደፍሩ በደፈናው ፍረጃ ውስጥ በመግባት በመፈረጅ ብቻ ማለፉ ሆን ተብሎ ሲሰራ የነበረውን ቦርዱን በሴራ ለማግለል የተነደፈ ስልት መሆኑን ህዝባችን በሚገባ ሊረዳ ይገባል። በተጨማሪም አምና እሊሊ ሆቴል የተመረጠውን የየክልል የጠቅላላ ጉባኤ አባላትን በማግለልና አለመቀበል ለህዝብ ፍላጎት ተገዢ አለመሆናቸውን አይነተኛ ማሳያ ነው። ስለሆነም አምስቱ ብቻ የጠቅላላ ጉባኤ አባላት ናቸው የሚለው በሌላቸው ስልጣን የወሰኑት ከመሆኑም በላይ ትልቅ የህዝብ አማና ክህደት የተፈጸመ በመሆኑ። 4-3 በመንግስት በኩል መተዳደሪያ ደንብ እንዲረቀቅ ያለው ፍላጎት የሚደገፍ ሆኖ ሳለ ከአሁን በፊት በሁሉም ወገን ስምምነት የተረቀቁና የጸደቁ የተለያዩ የመተዳደሪያ ደንቦችና ራሱ ከፈረመ በኋላ ከሶስት ጊዜ በላይ ቃሉን በማፍረስ ጊዜ ሲገድል ለነበረ አካል አዲስ ደንብ ለማርቀቅ የሄደበት ሂደት ተገቢነት የሌለውና ለሌላ ህገወጥ እርምጃ በር የከፈተ ተግባር ከመሆኑን ባሻገር ዋናው ችግር የመተዳደሪያ ደንብ እጦት ሳይሆን የአመራር ችግር መሆኑን የሳተ ሆኖ አግኝተነዋል። ባጭሩ ችግሩ የመተዳደሪያ ደንብ ሳይሆን ተቋሙን እየመሩ ያሉ ቁንጮ የአመራር አካላት ህግን አክብሮ ያለመጓዝ ጉዳይ እንደሆነ ግልጽ ነው። ከላይ በተገለጹት ምክንያቶች የሚያዝያ 24 ውሳኔ በይዘትም ሆነ በሂደት ረገድ ህግን የጣሰ፣ የሸራተን ጉባኤ ውሳኔን የተጻረረ፣ ቦርድና ክልሎችን ያገለለ፣ ምልአተ ጉባኤ ሳይሟላ የተደረገ ጉባኤ በመሆኑ ውሳኔው ሁሉንም የማይወክሉ መሆኑን ሊሰመርበት ይገባል። ውሳኔው ህዝቡ አጥብቆ የሚጠይቃቸውን እንደ ደንብ፣ ምርጫና አንድነት የመሳሰሉ ጉዳዮችን በማንሳት እየጨመረ የመጣውን ህዝባዊ የመብት ጥያቄ በማዳፈን እና ህዝቡን በማዘናጋት ተጨማሪ ጊዜ ለመግዛት የተደረገ ማታለያ መሆኑን ህዝባችን ሊገነዘብ ይገባል። በመሆኑ እኛ የ11 ክልል መጅሊስ ተወካዮችና የፌዴራል መጅሊስ የሥራ አመራር ቦርድ አባላት በወጣው መግለጫ በጉዳዩ ላይ የሄድንበት ርቀትና የወደፊቱን አካሄድ አስመልክቶ ሰፊ ውይይት በማካሄድ ያሳለፍናቸውን ውሳኔዎች የጉዳዩ ባለቤት ለሆነው ለኢትዮጵያ ሙስሊም ህብረተሰብ ብሎም ሌሎች ለሚመለከታቸው አካላት አቋማችንን እንደሚከተለው ለመግለጽ እንወዳለን። አንደኛ፣ የሚመለከታቸው የመንግስት አካላት የሙስሊሙን ተቋማዊ ጥያቄዎች ለመፍታት ህጋዊነትን በማስቀደም ኃላፊነታቸውን እንዲወጡ ጥያቄያችንን አሁንም በድጋሚ እያቀረብን፣ ከዚህ ውጭ የሚደረግ አካሄድ መንግስትን ከሙስሊሙ ጋር በማቃቃር ወደ ሌላ ውስብስብ ችግር እንዳያመራ ስጋታችንን ከወዲሁ እንገልጻለን። ሁለት፣ ሙስሊሙ ህብረተሰብ አንድነቱን በማጠናከር የጠንካራ ተቋም ባለቤት እንዳይሆን የሚደረጉ ጣልቃ ገብነትና ትንኮሳዎችን በማጋለጥ አሁንም ጥያቄው እውን እስኪሆን ድረስ በተደራጀ አኳኋን በየክልሉ ተወካዮች በኩል በቅርብ እንዲከታተል ጥሪያችንን እናቀርባለን። ሶስተኛ፣ በመጨረሻም ከላይ የተጠቀሱትን ሁኔታዎች መፍትሄ ለማስገኘት በበኩላችን ዝግጁነታችንን እያረጋገጥን ለዚሁ ሲባል ከየክልሉ መጅሊስ የተወከሉ አባላትን ያካተተ አብይ ኮሚቴ በጉዳዩ ላይ ሙሉ ውክልና ተሰጥቶት አስፈላጊውን አመራር እንደሚሰጥ ለማስታወቅ እንወዳለን። ሙሉ የክልል ውክልና ያለው ተቋም እንዲሁም ጠንካራና የሙስሊሙን አንድነት የሚያስጠብቅ መጅሊስ ማድረግ ለድርድር የሚቀርብም ጉዳይ አይደለም። አላህ ይወፍቀን።
አሚን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁ አክበር። መግለጫችን ያው እንግዲህ በትክክል አዳምጣችሁታል። በዚህ ላይ የሚያስፈልገው ተጨማሪ ማብራሪያ ስለመኖር ማብራሪያ የሚሰጡን የዚህ ኮሚቴ ምክትል ሰብሳቢ የሆኑ ቃዲ ሼክ ሙሐመድ ደረሳ ወደዚህ ይወጡና ተጨማሪ ማብራሪያ ይሰጡናል። እሳቸው ወደ መድረክ ጋብዛለሁኝ። አላሁ አክበር፣ አላሁ አክበር። السلام على اشرف الانبياء والمرسلين سيدنا ونبينا محمد وعلى اله وصحبه اجمعين اما بعد السلام عليكم ورحمه الله تعالى وبركاته ودي اني متملكتو يا ايتوبيا مسلموس كوچم كوستم ياو زاري لهولتنيا غزي مغلچا لمستت تجدنا ይህንን መግለጫ የምንሰጠው በስሜት ሳይሆን ስራ በማጣት ሳይሆን አክራሪነት ሳይሆን ከመንግስት ጋር በመጻረር ሳይሆን ከማንም ግለሰቦች ጥላቻ ሳይሆን ከኃይለ ሥላሴ ዘመን ጀምሮ ወደ ደርግ ከደርግ ተሻግሮ በአሃደግ ግዝም በጣም የፈነዳ የሙስሊሙ ጥያቄ ያልተመለሰ ስላለ ነው። የሙስሊሞች ጥያቄ ብዙ አይደለም፣ በጣም ትንሽ ነው። ይሄ ተቋማችን ጠንካራና የኛ ወክልና ያለው በእኛ ፍላጎትና ምርጫ የሚካሄድ ከራሱም የህዝብ ሙስሊሙና የእስልምና ሃይማኖት ቅድሚያ የሚሰጥ አማራር እዛ ላይ እንዲሾም ወይም እንዲቀመጥ ነው የተፈለገው። ተቋሙ እንደ ማንኛው አቻ ተቋማት ጠንካራና ለህዝብ ሙስሊሙ የሚመጥን የእነሱ ጥያቄን የሚመልስ ከውጭና ከውስጥ ከአቻ ሃይማኖታዊና ሃይማኖታዊ ያልሆኑ ተቋማት ጋር ግንኙነት በመፍጠር ለልማት፣ ለእድገት፣ ለሰላም የሚቆም ጠንካራ ተቋም ነው ጥያቃችን። ይህንን አትችሉም የሚል እስካሁን አልጠፋም። ጣልቃ ገብነቱም እስካሁን አልጠፋም። አሁን በጣም ያሳዝነው እኛ እንደ ክልሎች ተወካዮች ከዛ በጽሁፍ በቃል ጥያቄ ስናቀርብ እንድስተካከል ጥያቃችን በማቅረብ ምክር በመስጠት እዛ ላይ ሆነን የምናረበው ምንም አይቀስቀስም፣ ከምንም አይቆጠርም። ተሰብስበን ይህንን ቤት ለማስተካከል ስንመጣ ተሰብሰቡ ተሰብሰቡ የሚል አካልና የሚሰበሰቡ ጥቂት አካላት ተገናኝቶ መግለጫ ስጡ ተስማምተናል በሉ የሚለው በቂ ነው። ይሄ ነው እየተሰጠ ያለው። አምና በረመዳን ሸራቶን ላይ ምን እንደተደረገ ሁሉም ያውቃል። ተስማምተናል በሉና እናንተ መግለጫ ስጡ ነው የተባለው። አሁን ተስማምተናል ብላችሁ በምንድን ነው የተስማሙ? እነሱ እኮ ተጣልተው አያውቁም።
በራሳቸው ጥቅም ተጣልተው የማይገናኙና የማይስማሙ በሙስሊሙ ጥያቄ በቱን በመጠናከር ነው። ስለዚህ በጣም የሚያሳዝን ነው። እኛ ያን ያለ ነው ህዝብ እንድረበሽ እንፈልግም። ህዝባችን መረበሽ ያለበትን ለህዝባችን እኛ አለን። ጥያቄው እንቀጥላለን፣ ትግሉ እንቀጥላለን። በሰላማዊ መንገድ ይህንን መፍትሄ እስከሚያገኝ እኛ አለን። እናንተ ተረጋግታችሁ ጠብቁን። እኛ ደግሞ ይህንን ሳይሆን ሲቀርና ከአቅማችን በላይ ሲሆን ለህዝባችን የመግለጽ ቃል እንገባለን። ስለዚህ ተረጋግታችሁ ያው አንድነታችሁ ጠብቃችሁ ረመዳንም ዱዓ ያደረጋችሁ ያው ሀገራዊ ጉዳይ ደግሞ ቅድሚያ እየሰጣችሁ እንደነበረ ጨዋነት የተሟላ ትዕግስታችሁ ይቀጥል ነው የምንለው። ህዝቡ ይህንን እኛ መግለጫ ስንሰጥ ሌላ መግለጫ ስንሰጥ ምን ላይ እንዳለንና ትግሉ ምንድን ላይ እንዳለ ለማሳወቅ ነው እንጂ መግለጫ ላይ መግለጫ ለመስጠት አይደለም። ያው ትግል ላይ እንዳለን ለማሳየት ነው። የሚመለከተው አካል አሁንም እንፈልገው ከመንግስታችን ጸረ መንግስትም አይደለንም፣ ጸረ ህግ መንግስትም አይደለንም፣ ጸረ ሰላምም አይደለንም። ለሰላም የቆምን ለአንድነት የቆምን ያው ለሀገራዊ ጉዳይ ቅድሚያ የምንሰጥ እስከ ህይወታችን የምንሰጥ ሰዎች ነን። ስለዚህ ለወደፊቱም በሀገራዊ ጉዳይ አሁንም በአንድነታችን በስታስማምተን ለመስራት ዝግጅ መሆናችንም አሁን ቃል እንገባለን። ግን ያ ማለት የእኛ ያው በሀገራዊ ጉዳይ ስም የሙስሊሞች ጉዳይ እንዲደበቅና እንዲደፈን አይደለም። የምንሞተው ሃይማኖታችን፣ ባህላችን፣ ያው ሀገራችንም ክብራችንም እንደ ማንኛው ኢትዮጵያዊ ተከብሮ እንዲኖር ነው። ሌሎች ተቋማት ያው ቃላቸው ድምፃቸው መሰማቱ ለእኛ ያው ደስታ ነው። እነሱ ለምን ይሰማሉ ለምን ይከበራሉ አይደለም አንልም። ያው ሁላችንም እኩል ነንና እኩል ክብር ማግኘት አለብን ለምን የተጠቀሰው እንጂ ይህንንም ለመቃወም አይደለም። ይህንን በግልጽ እንድታወቅልን እንፈልጋለን። ሌሎቹን ጠንካራ መሆናቸው ያው ተቀባይነት ያላቸው መሆናቸው ለእኛ ደስታ ነው። ምክንያቱ ልምድ ከዛ እንወስዳለን እንጂ ለእኛ ድጋፍ ነው የሚሆን እንጂ ሌሎች ለምን ጠንከሩ የሚል እንደሌለን ደግሞ እንድታወቅልን በጣም እንፈልጋለን። ስለዚህ ከውጭ ምንም ግንኙነት የለንም፣ ከአክራሪነት ግንኙነት የለንም፣ ከምንም የለንም። የሚወራ ደግሞ ውሸት ነው። ስጋትም የለም። ስጋት አለው እንዲህ ነው እነሱ ምንድን ናቸው ከውጭ አላቸው ያው ሌላ ጥያቄ አላቸው። ይሄ መወናበጀ ነው። ይሄ ትክክለኛ አይደለም። እኛን የሚገልጽ አይደለም። በጣም ሰላማዊ ሰው መሆናችን ይታወቃል። የሚያውቁ ሰዎች ያውቃሉ። ስለዚህ እኛም ጨረሻ ላይ የምንለው ይህንን መግለጫችን አሁን የሚለው ምንድን ነው? ጥያቄያችን ገላ ስለሆነ የሚመለከተው አካል ያነጋግረን፣ ያው ያቅርበን፣ አብረን መፍትሄ እንፈልግ፣ አብረን የሙስሊሙ ጥያቄ እንመልስ፣ አብረን ጥሩ ዒድ በጣም አንድነት ያለው ከውጭና ከውስጥ የሚሳተፉበት ዒድ ይሆናል የሚል ከክቡር ጠቅላይ ሚኒስትራችን ሰምተናል። ይሄ እውን እንደሆን ደግሞ አሁን የእኛ ጥያቄ መመለስ አለበት። የእኛ ጥያቄ ትንሽ ነው። አንድ ቀን ሁለት ቀን ብቻ ነው የሚወስደውና ለምን እንዳልተፈለገ አናውቅም። ስለዚህ ያው የነዛ ሰዎች የሄዱበት ሂደቱ ነው እኛ የምንቃወሙ ሂደቱ ነው። ግለሰቦች አይደለም። ግለሰቦቹ የእኛ ዑለሞች ናቸው፣ ያው የእኛ አባላት ናቸው። እነሱን አይደለም የተቃወምን ያለ ነው። እየተቃወምን ያለ ነው ያው ሂደቱ ነው። እየተቃወምን ያለ ነው አካሄዱ ነው። ያው ህጋዊ ያልሆነ ያው ማስተኛ ዝም ብሎ ሁሉ ጊዜ ማስተኛ መርፌ መስጠት የህዝብ ጥያቄ አይመልስም፣ የክልሎች መብትም አያክብርም። ክልሎች ትገልን ያው
ተወተወሰኑ ግለሰቦች የያንደከልል በመሳደድ በመዋረድ እዚ ላይ ተቀምጦ ለነሱ ድጋፍ የሚሰጡ በስተጀርባ ያሉት ደግሞ በጣም ያሰዝነናል። አንረሳው ያው ከኛ እኛ በእርስ በርሳችን እንድንታረቅና አንድነት እንድንፈጥር ሳይሆን ልዩነት እንድንፈጥርና እንድንጋጭ የተፈለገ መሆኑን ያሳያል። ስለዚህ እኛ አንጋጭ። የኢትዮጵያ ሙስሊም ሞኛ አይደለም፣ ያው በዚህ ምሽወል አይደለም፣ መብቱም ያውቃል፣ ምን እንደተፈለገም ያውቃል። እኛ ከማንም ጋር አንጋጭ፣ ከወንድሞቻችን ከክርስቲያኑ ጋር አንጋጭ፣ እርስ በርሳችንም አንጋጭ። የዓላማችንም አይደለም፣ መብታችን ይከበር ብቻ ነው፣ በሰላማዊ መንገድ ብቻ ነው። ስለዚህ ክቡር ጠቅላይ ሚኒስትራችን፣ የሀገራችን የበላይ ባለስልጣንና የሀገራችን ጠባቂ በመሆናቸው ይህንን መግለጫችን ሰምቶ ይህንን ጥያቄያችን እንዲያክብሩልንና እኛን አግኝቶ በጽሕፈት ቤታቸው አነጋግሮ ለዚህን መልሳችን ለጥያቄያችን መልስ እንዲሰጡንና መፍትሄ እንዲገኝ በአክብሮቱ በዚህ በአጋጣሚ ለመጠየቅ እንፈልጋለን፣ ለመቅረብ እንወዳለን። እና አገራችን አላህ ሰላም ያርግልን፣ ረመዳኑ አላህ ይቀበለን። ሌላ ጥያቄ ካላችሁ ደግሞ ኢንሻአላህ እንቀበላለን። ይህንን ተጨማሪ እዚህ ላቁም። ወሰላሙ አለይኩም ወራህመቱላሂ ወታላ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ማሻአላህ። ተጨማሪው ላይ እኔም የተወሰነ ልጀምርና የሚቀር ነገር ካለ በጥያቄም በተለያየ ነገር መጨረስ ትችላላችሁ። አንደኛ እዚህ ያሉ ሰዎች በህጋዊ መልክ ተጠርቶ ለጠቅላላ ጉባኤ መጡ ናቸው። የተጠሩትም በምክትል ፕሬዚዳንት ዶክተር ጄላን ፊርማና በህጋዊ በሆነ ማተም ነው የተጠሩ። ጠቅላላ ጉባኤ ለማካሄድ የመጡት በ17 እና 18 ነበረ። ነገር ግን የዛን ህጋዊው ጠቅላላ ጉባኤተኛ እንዳይደረግ እነሱ ጉባኤ እንዳያደርጉ፣ በሌላ በኩል 25 ለሞች ብቻ ጉባኤ እንዳያደርጉ ተደርገዋል። እነሱ በራሳቸው ጊዜ ሌላ ጊዜ መሰብሰብ ይችላሉ። ነገር ግን ህጋዊ ጉባኤ በተጠራበት ጊዜ ያንን ስብሰባ ማድረጋቸው ተገቢ እንዳልሆነ ህዝቡ እንዲረዳ ነው የምንፈልገው። ሁለተኛ ደግሞ ሲሰበሰቡም የተነጋገሩበት ጉዳይ ሙሉ ጠቅላላ ጉባኤ የሚመለከት እንጂ የተወሰኑ ግለሰቦችን ብቻ የሚመለከት አልነበረም። የተነጋገሩት በደንብ ጉዳይ ነው፣ ደንብን ስለማጽደቅ ነበረ። ደንብን ማጽደቅ የሙሉ ጠቅላላ ጉባኤ ስልጣን እንጂ ለአንድ ምክር ቤት ወይም ደግሞ ለተወሰኑ ግለሰቦች የሚሰጥ አልነበረም። ስብሰባቸውንም ሲጨርሱ አካባቢ የተሰጠ መግለጫ ሁላችሁም ሰምታችኋል። በመግለጫቸው ላይ የተጠቀሱት የተወሰነ ውሳኔ የኛው ጥያቄ ነው። ለምሳሌ የሙስሊሙን አንድነትን አስመልክቶ ደንብን ማጽደቅ፣ እንደዛውም ደግሞ ምርጫ ይካሄዳል የሚለው የረዥም ጊዜ የሙስሊሙ ጥያቄ ነው። የምታስታውሱ ከሆነ በ2004ም መጅሊሱ መመራት ያለበት ህዝበ ሙስሊሙ በመረጠ ሰው ነው የሚል ጥያቄ ነበር። አሁንም ያለው ጥያቄ ያው ነው። ይህንን ጥያቄ እኛም እንደግፋለን። ነገር ግን መግለጫው ህዝብን ለማስተኛት መሆን የለበትም። የታሰበበት ጉዳይ የህዝበ ሙስሊሙን ጥያቄ ተቋሜ ይስተካከልልኝ፣ እኔን የሚወክለኝ ተቋም ሊኖረኝ ይገባል የሚለው የህዝበ ሙስሊሙን ጥያቄ ለማስተኛትና ወደኋላ ለማስተጓጎል የተደረገ ከሆነ ይሄ መግለጫ አግባብነት የሌለው መሆኑ ልረዳ ይገባል። መግለጫው ይዘቱ ላይ የምንስማማበት ይዘት ቢኖርም የተሄደበት ሂደት ግን ህገወጥና አግባብነት የሌለው መሆኑ ሁሉም ሙስሊም ማወቅ ያለበት ነገር ነው። እንዴት የሚለው ጥያቄ ካለ አንደኛ በመግለጫ ውስጥ የተቀመጠው ደንቡን የሚያጸድቁ ሰዎች እነማን ናቸው የሚለውን ያስቀምጣል። በሸዋል አስር ላይ ደንቡ ይጸድቃል ተብሎ ተቀምጧል። የሚያጸድቁት ግን አሁንም 25ቱ ሰዎች ብቻ እንደሆኑ ያስቀምጣል። ክልሎችን ሳያሳትፍ፣ የፌዴራል መጅሊስ የስራ አመራር ቦርዶችን ሳያሳትፍ፣ እነዚህም ባገለለ መልኩ አብዛኛውን የህዝብ ውክልና ያለውን አባል ባገለለ መልኩ የሚጸድቅ ህግም ደንብ ሊኖርም አይገባም። ይህ ህገ ወጥነት እንደሆነ መታወቅ ያለበት። ሁለተኛ ደግሞ ከየክልሉ ሁለት ሰዎች ይመጣሉ የሚል ነገር ተቀምጧል። ከዛ በባሴ መልኩ
አሁንም ሙስሊሙን በሁለት ከፍሎ የገሌ ጎራ የተወሰኑ ሰዎችን ይጠራል፣ ሌላኛው ክፍል ደግሞ የተወሰኑ ሰዎችን ይጠራል በሚል ድሮ በተለመደ ሙስሊሙን በሁለት ከፍሎ የማጣላ ስልትን የተከተለ ሂደት ነው። አሁንም የኢትዮጵያ ሙስሊም አንድና አንድ ብቻ ነው። ምንም የሚከፋፍለው ነገር የለው። ሃይማኖታዊ ጥያቄ ልዩነት ካለ ዑለሞች አሉ፣ ትላልቅ አባቶች አሉ። ወደ እነሱ ተመልሰን በዕልም በኩል የመጣ ጥያቄ ከሆነ እነሱ በዕልም ተወያይቶ መፍታት የሚችሉ ነገር ነው። ነገር ግን ይሄ እያወራን ያለ ነው ተቋማችን ነው፣ አስተዳደራዊ ጉዳይ ነው። አስተዳደራዊ ጉዳይ በመዝሀብ ወይም ደግሞ በተለያየ አመለካከት የሚመራ አይደለም። የራሱ ሆነ ሳይንስ አለው። በዛ ሳይንስ ነው የሚመራና አሁንም ህዝበ ሙስሊሙን መከፋፈል እንዲቆም ትልቁ የኛ ጥያቄ ነው። ቀጥሎ ያለው ጥያቄያችን ምንድን ነው? ጠቅላላ ጉባኤያችን አልተደረገም። ጉባኤ ለማድረግ ስንመጣ የ17ቱና 18ቱ እንደተስተጓጓለ ግልጽ ነው። ነገር ግን በ21 ማድረግ አለብን ተብሎ ተወስኖ ወደ ቤታችን ስንሄድ ከቤታችን እንዳንገባ በሩ ላይ ታግደን በዘበኛውም በፌዴራል ፖሊሶችም ታግደናል። ይሄ መደረግ ያልነበረበት ነው። ይሄ ጣልቃ ገብነት ነው። የኢትዮጵያውያን ሙስሊሞች የሁሉም ቤት የሆነውን ቤት እንዳንገባ መከልከላችን ይሄ ሐቂቃ የተሰማን ሐዘን የተሰማን ሞራላችን ይነካል ነገር መግለጽ በጣም ይከብዳል። ሆኖም ግን ያ ጠቅላላ ጉባኤ አሁንም ይደረጋል። የኢትዮጵያውያን ሙስሊሞች ተቋምን የሚወክል ጠቅላላ ጉባኤ አሁንም ይደረጋል። ይሄ በፍጹም የሚቀር ጉዳይ አይደለም። ለድርድር የሚቀርብም ነገር አይደለም። ለምን ይደረጋል ካላችሁ የኢትዮጵያውያን ሙስሊሞች ተቋማቸውን ለማስተካከል ሁሉንም ሙስሊም የሚያቅፍ ተቋም እስኪኖረን ብሎ የሰሩት እስከ ነፍስ ድረስ በብዙ ሺህ የሚቆጠሩ ሙስሊሞች የሞቱለት ስንቶች ቆስሎ ስንቶች ሽባ ሆኖ ቤታቸው የተቀመጡት ለዚህ ተቋም እና አሁን በተቋሙ ውስጥ ያሉ ሰዎች ከአንድ አካባቢ ብቻ የተሰበሰቡ 7 ወይም 8 ግለሰቦች ብቻ ተሰብስቦ የእነሱን ጥቅም ለማስጠበቅ ሲባል የግለሰብን ስልጣን ለማስጠበቅ ሲባል የኢትዮጵያውያን ሙስሊሞች ተቋም የሆነው የጋራ መጅልሳችን በፍጹም ሽባ ሆኖ የሚቀርበት አጋጣሚ ሊኖርም አይገባም እና ኢንሻአላህ ጠቅላላ ጉባኤ ይካሄዳል። የሚመለከተው ህዝበ ሙስሊሙም ይሁን የመንግስት አካላትም አሁንም ይሄንን ጉዳይ ከሱ የሚጠበቀውን ነገር ከሱ የሚጠበቀውን ትብብር እንዲያደርግልንና በአጭር ጊዜ ውስጥ ጠቅላላ ጉባኤ እንዲካሄድ ደግመን ደጋግመን የምንጠይቅ መሆናችን እንገልጻለን። እንሻላህ የሚቀር ነገር ካለ ሐጂ ተውፊቅ የኮሚቴው ጻፊ የሆኑት የሚጨምሩት ነገር ይኖራል። እንሻላህ እሳቸውን ወደ መድረክ ይጋብዛለሁኝ። በዛውም የሚጠይቁት ነገር ካለ ሐጂ ተውፊቅንም እንደዛውም ሼክ መሐመድ ደረሳንም ጋዜጠኞች መጠየቅ ትችላላችሁ። ሐጂ ተውፊቅ ወደ መድረክ አያታል። بسم الله الرحمن الرحيم الحمد لله رب العالمين وبالله نستعين اندر اندرسي الرانتنا بيسيزا إبسا دمي سكا دمي سلاما بيتي تيتي من نماري نان نورال نان نولي أداد دار رادوفي بكبوسي نم توكو توكو غم بكبوسي غنا ibsa isaan ibsa kanamu kan irratti argamne waayee dhimma islaamaa biyyattiidhaa dhaabbata keenyaa kana akka jaaramu irratti hundaa'ee ibsa kanneen kana irratti waan takka takkaa jechuudhaaf kadha. Ummanni muslimaa akka biyyattiitittu nuti ummata muslimaa ummata tokko ummata addaan hin babaane duri irraa kaasee
ummato jijira cha ture arromantana khunikhana je namni addababa se akka ango isa tursi sudaf chaza tibajda ufadutti nu addababa sudaf tofta ummatatu umman islama khabiyati da ubachu dagawa khanabu khorentuni khorena nole chufarrawo asitarga mefuni imma islama khabiyati khanaf manni mari akagagay famuf gavire de fitna nole de siten magaviti khulator ba khulasaddeditti akagagay bamujameti ittigafataman ittianan dimma islama biyati da yamin saisatin nuyame magalata narratti akwamata dabretti argamne egedufne boda halisan jijirame khuruma dengadda sharate narratti dimmuman islama khanan nodara filame khore cheumsa jame jaram tesan kofa hagegey famujame kharasani jijirame nuti urteler turutureju akuma mata debreti wannuhun wanniserala adimsa ummata nanole radu fe majlisana noda ina matinguni walgey serala ti adimsisani adimsa sirrimiti jenne wanni ummata islama wacci su fenu khaneetu nuti ummata muslima ummata to gambiyati takati jarme dawa henya dawa jaba ummata muslimati bakabwe akuma aboni dabilen adada amanta biratif abba amanto tasani jif bakabwani dawa jaba jarratani gagay bacha jiraniti dimmi islama biyati denya tunis akuma damnisa dawa jaba tehe jijirama hukutu goda dawa sahara yomsa dawa ibturaddeb tasi sudaf kan mani marida walika bame du fewante jeche onni sanadim si san jijirame hala khane jijirame jirechu khanabu mani muslima khore tuni khore biya jegumsa biyaratu mufdemtu khan islam dawa basudemtu tan nage motumma biyatenya dille dorkito suntain gafa dabi dabi isa gafi dabazati jijirama chaumsa halu manni filmata filate bakka bufate daba khana na magangay su ka budande ki tika bubakka bubachu akadande ufi gafi deifata male gafi gabacha jiram male biyatan kharaj rabshati jijiru akantain qamni ummata muslimati fi qamni biyatan bulchulle akamu hubatu barbana ibsa khinjarati ballina dubatame jira nuti wanni otumate nyas gafannu akka khore dimma islama biyati ditna no rabakabune asjirutti gafin de nyawan din defima minif gafin de nya khore amma gafato sharate de filamtetun yero bati ya khanname khizat rawachu de dabani amata sadi de barsani wan jiranif cheum sami jijira da ba khanar ni fi de jenne wan yan ne jecha akkanum bune hujin sanitis adem sanitis akasirin tain ummani muslima hubate khore ta nabira da pate khore ta da gayfate kajel fam khore tun khannitun akada basa jiji khara cheum saditti khore ta na wajji jijiru ummata muslima biyati de nyat tif dam sa dabar sinaychu akasmatti